ኦኬ ዛሬ ዲስከስ የምናደርገው እስካየነው በጣም ሲምፕል የሆኑ ኮዶችን ነው። እንዴት ነው አሁን እነዛን ኮዶችን ኦርጋናይዝ አድርገን ሞጁላራይዝ ማድረግ የምንችለው የሚል ኮንሴፕት ላይ ነው ፎከስ የምናደርገው። እሱም ፋንክሽንስ ይባላል። እንግዲህ ከዚህ ይሄንን ሌሰን ዲስከስ ካደረግን በኋላ ሞር ያው ፋንክሽን ላይ ነው ፎከስ የምናደርገው። ኮድም ስንጽፍ የራሳችን ስክሪፕትም ሆነ ፕሮግራም ስንጽፍ ሞጁላራይዝ ማድረግ አለብን። ስለዚህ we will work with functions, different built-in functions. የተለያዩ built-in functions አሉ ፓይተን በጣም ብዙ ናቸው እንደውም built-in functions። እነዛ built-in functionsም ስራዎቻችንን ያቀሉልናል። እንደዚሁም ፈጣን ፋስት የሆነ ኮድ መጻፍ እንችላለን። ኤፊሽንት የሆነ ኮድ ለመጻፍ built-in functions መጠቀም እንችላለን። We can also define our own function that is called user defined function. ስለዚህ ፋንክሽን ስንል በሁለት መንገድ ነው የምንከፍለው። አንደኛው user defined function ነው። ሁለተኛው ደግሞ built-in function ነው። built-in function ማለት እኛ ዲፋይን ማናደርገው ኦልሬዲ ከኢንተርፕሬተሩ የሚያውቀውና ኦልሬዲ ቀድሞ built-in የተደረገ ፕሮግራም የተደረገ ፋንክሽን ነው። ያንን ተጠቅመን የምንፈልገውን ስራ መስራት እንችላለን። ሌላው ደግሞ ፍሌክሲብል እንዲሆን ከፈለግን የራሳችንን ዲፋይን እናደርጋለን። በስሩ የተለያዩ አልጎሪዝሞችን ጽፈን ኢንስትራክሽኖችን ወይም ብሎክ ኦፍ ስቴትመንቶችን ጽፈን የራሳችንን ስራ በራሳችን ዩዘር ፋንክሽን መስራት እንችላለን ማለት ነው። ማትማቲካሊ ፋንክሽን የምናውቀው ነገር አለ። ማትስ ላይ ኖርማሊ ፋንክሽን የሚባል አለ እና ፋንክሽንስ ማለት ሜኒ ፕሮግራምስ ሪአክት ቱ ዩዘር ኢንፑት። ብዙ ላይን ኦፍ ፕሮግራመሮች ኢንፑት ላይ ዩዘር የሚያስገባው ዴታ ላይ ሪአክት የሚያደርጉ ናቸው። Functions allow us to define a task we would like the computer to carry out based on input. ስለዚህ በምናስገባው ዴታ ወይም ኢንፑት መሰረት ከኮምፒውተሩ ጋር ያ ኮምፒውተሩ ራሱ ሪአክት የሚያደርግልን ራሳችን ዲፋይን የምናደርገው ሊሆን ይችላል። A simple function in Python might look like this. For example, mathematically represent የምናደርገው ይሄ ነው። f of x ማለት mathematically function ነው። So this function will compute 3x plus 2. ይሄንን ኮምፒውት ያደርግልናል ፋንክሽን። ለምሳሌ x ቦታ 6 ብናስገባ this is our ኢንፑታችን ነው። ከዛ በኋላ ያን ፕሮሰስ አድርጎ ካልኩሌት አድርጎ ስንት ያወጣልናል? 20 ያወጣልናል ወይም 20 ያወጣልናል ማለት ነው። ይሄንን ፋንክሽን ወደ ኮምፒውተር ፕሮግራም እንዴት ነው የምንቀይረው? አውቶማቲክ እንዲሆንልን ይሄንን ማኑዋሊ ነው ካልኩሌት የምናደርገው። አሁን ማትማቲካል ፋንክሽኖችን ማኑዋሊ ነው ይሄን እናስገባ። 6 እናስገባ 6 በ2 አሚን 6 ሲባዛ በ3 ሲደመር 2 እያን በማኑዋል ራሳችን ካልኩሌት የምናደርገው ነው። ነገር ግን when you define a function to calculate this mathematical formula 6ን ስናስገባለት ራሱ ካልኩሌት አድርጎ አውትፑቱን ይሰጠናል ማለት ነው። because x value 6 ነው ይታወቃል። y ደግሞ እንደገና 2 የምናስገባ እንደዛው ኮምፒውተር አድርጎ 8 ይሰጠናል ማለት ነው። ስለዚህ ይሄንን ፋንክሽን እንዴት ነው ወደ ኮምፒውተር ወይም ፕሮግራሚንግ ፋንክሽን ዲፋይን አድርገን ፕሮግራማቲካሊ ሶልቭ የፋንክሽን ጥቅሙ። ስለዚህ ፋንክሽን ማለት የብሎክ ኦፍ ኮድ ነው which only runs when it is called. ፋንክሽኑ የብሎክ ኦፍ ኮድ ሲሆን በስሩ የተለያዩ ኮዶችን የያዘ ሲሆን ያ ፋንክሽን ስንጠራው ነው ወይም ሪቮክ ስናደርገው ነው ያ ኮዱ ረን ሆኖ የሚፈልገው አውትፑት ሊወጣልን የሚችለው ማለት ነው። ዲፋይን ይደረጋል ነገር ግን ኮል ሳይደረግ how to call function we will see. ስለዚህ you can pass ዳታዎችን ፓስ ልክ ፋንክሽኑን ኮል ስናደርገው ፋንክሽን ውስጥ ዴታዎችን ፓስ እናደርጋለን። ለምሳሌ ልክ እዚህ ጋር 6ን ፓስ እንዳደረግ ነው
እዚህ ፋንክሽን ውስጥ 6ን ስናስገባ አውቶማቲካሊ ምን አደረገልን ካልኩሌት አድርጎ 20 አወጣልን ማለት ነው የምንፈልገው የዚህን ሪዛልት ነው ስለዚህ ፕሮግራመሩ ይህንን ኢንስትራክሽን ይጽፍለታል ነገር ግን ዩዘሩ እንዴት ፕሮግራም እንደተደረገ ያውቀውም ነው የሚያስገባው ልክ ካልኩሌሽን ሲፈልግ ኢንፑት ሲያስገባለት የሚፈልገውን ፕሮሰስ አድርጎ አውትፑት ያወጣለታል ማለት ነው ሶ እነዛ ፋንክሽን ውስጥ የምናሳልፋቸው ዴታዎች ፓስ የምናደርጋቸው ዴታዎች ፓራሜትርስ ይባላሉ ለምሳሌ እዚህ ጋር x ወይም y አለ y is a parameter ስለዚህ ያ ፓራሜትር ነው በዛ ፓራሜትር አማካኝነት ነው ዳታውን ልናስገባለት የምንችለው ወደ ዛ ኮድ ማለት ነው into a function can return data as a result finally ልክ ፓራሜትር ቫልዩ ካስገባን በኋላ ያ ፋንክሽን ሪተርን የሚያደርግልን ዳታ ነው ሪዛልቱን ነው የዛን ዴታ ሪዛልት ልክ 6ን ስናስገባ 20ን እንዳወጣልን ሁሉ የፋንክሽኑም እንትን እንደዛ ነው ማለት ነው function is a block of organized reusable code that is used to perform a single related action organized የሆነ reusable code ነው ምን ለማድረግ አንድ ሲንግል ታስክ ፐርፎርም ለማድረግ ነው የምንጠቀምበት ያ ፋንክሽን ማለት ነው as you already know python gives you many built-in function ለምሳሌ printን እና ካሁን በፊት አይተናል this is a built-in function ጥቅሙ ምንድነው ልክ እዚህ ውስጥ ዴታ ስናስገባለን እናደርግለት ፓራሜትር ሊሆን ይችላል ያ ቫሪያብል እንደማለት ነው ፓራሜትር ማለት በሌላ አገላለጽ ልዩነቱ ፋንክሽን ውስጥ ሲሆን ፓራሜትር ይባላል ከፋንክሽን ውጪ ሲሆን ቫሪያብል ነው የሚባለው ስለዚህ ምን ያወጣልናል ይሄ አውትፑት ዲስፕሌይ ያደርግልናል ሪዛልት ነው ዲስፕሌይ የሚያደርግልን the same is true functionም እንደዚህ ነው ኮል የምናደርገው አሁን እዚህ ጋር እኛ ኮል ነው ያደረግነው እንጂ this is already defined earlier but you can also create your own function that is a user defined function ይባላል ራሳችን ዲፋይን የምናደርገው ፋንክሽን user defined function ነው የሚባለው ያው actually ቅድም እንዳልኳችሁ there are two types of functions አንደኛው user defined ነው ሁለተኛው ደግሞ built-in function ነው ያው ለምሳሌ print is a built-in function ጥቅሙ ምንድነው ዴታ ፕሪንት እንዲያደርግልን ወይም አውትፑት እንዲያወጣልን ነው የምንጠቀምበት so the general syntax of a function is def function name then parameters list of parameters inside the parentheses then the colon ከዛ ከስሩ block of statement ሲኖር function ስር block of ኮዶችን እንጽፋለን ማለት ነው so this is a keyword def የሚባለው def keyword ነው function define ለማድረግ always ይሄ ቀድሞ ተመጣ so this is a function ነው ማለት ነው ከዛ በኋላ function name ተከትሎ ይመጣል ከዚህ keyword የሚባሉት ኢንተርፕሪተሩ የሚያውቃቸው ወይም ኮምፓይለሩ ሊያውቃቸው የሚችል እኛ በራሳችን ዲፋይን ማናደርጋቸው ናቸው keyword የሚባሉት ስለዚህ def ወይም def is a keyword to define a function define ለማድረግ የምንጠቀምበት keyword ነው function name-አችን ደግሞ ከዛ keyword ቀጥሎ ይመጣል function always define ሲደረግ parenthesis ይኖረዋል በፓረንተሲስ ነው function መሆኑን የምናውቀው በዛ አማካኝነት ነው ልክ printን እንኳን ስናይ parenthesis አለው so this is simply we can say it is a function ይሄ parenthesis list of parameters ሊኖሩት ይችላሉ ዴታዎችን ሊይዙልን የሚችሉ ፓራሜትሮች አሉት ከአንድ በላይ ሊሆኑ ይችላሉ ስለዚህ ከዛ block of code ነው የምንለው ኮለን አለው ሁለት ነጥብ እንለው በአማርኛ ሁለት ነጥብ ከዛ ከስሩ የተለያዩ ይሄ ፋንክሽን ሪተርን የሚያደርግልን አውትፑት የሚያወጣልን ኢንስትራክሽን እንጽፍለታለን ብሎክ ኦፍ ስቴትመንቶችን እንጽፍለታለን ማለት ነው ከዚህ ፋንክሽን ስር ስለዚህ this is a general syntax ፋንክሽን ዲፋይን አድርጉ ብትባሉ መጀመሪያ def ወይም def keyword ተጠቀማላችሁ followed by function name የምትሰሩትን ሊገልጽ በሚችል ዲስክሪፕቲቭ ኔም ገላጭ የሆነ ስም መስጠት ይኖርባችኋል ማለት ነው ፋንክሽን ኔም ፓራሜትሮች ላይክ ቫሪያብል የምንለው ማለት ነው ቫሪያብል እንዴት ዲክሌር እንደሚደረግ አይተናል በባለፈው ክላስ እዚህ ጋር ግን የሚለየው ፓረንተሲስ ውስጥ ነው ዲፋይን የምናደርጋቸው ፓራሜትሮችን
For example, let's define function for this mathematical expression or function. ይሄ mathematical function ለምሳሌ f of x equals to x square ይላል። ይሄንን ወደ ኮምፒውተር ፋንክሽን ስንቀይረው ወይ በፕሮግራሚንግ ስንጽፈው def እንጠቀማለን። That's the keyword, define a function, then followed by the function name. function name ራሳችንን የምንሰጠው user defined function የተባለው ራሳችን የምንሰጠው ስለሆነ ነው። አሁን እዚህ ጋር ስኩዌር ይላል ፋንክሽን ኔሙ፣ ፓራሜትሯ ደግሞ ኤክስ ናት። እዚህ ጋር ራሱ ነው ኮንቨርት ያደረገው። this is the x the parameter ኢንፑት ትቀበላለች ማለት ነው። እቺ ፓራሜትር ዴታ የምንቀበልበት በዚች አማካኝነት ነው ዴታ ልናስገባ የምንችለው ዩዘሩ ኢንፑት ሊያስገባ የሚችለው ማለት ነው። ልክ እዚህ ቦታ ለምሳሌ 2 ብናስገባ 2 የኤክስ ቫሉ ይታወቃል ማለት ነው። 2 ነው to the power of 2 is 4 ይሆናል ማለት ነው። ስለዚህ አውትፑቱ ሪተርን የሚያደርግልን 4 ነው። እዚህ ጋር ኮለን እንጠቀማለን። then block of statement የሚባለው ይሄ ነው ማለት ነው። so we define function using def keyword. the keyword is def. ይሄ የራሳችን ልንሰጠው የማንችለው built in የሆነ keyword ነው። ፋንክሽን ዲፋይን ለማድረግ ወይም ክሬኤት ለማድረግ የምንጠቀምበት ኪወርድ ነው ፓይተን ፕሮግራሚንግ። then ከሱ ቀጥሎ ከዚህ ኪወርድ ቀጥሎ የሚመጣው ምንድነው? name of the function. name of the function for example እዚህ ስኩዌር ነው። ስኩዌር ከሆነ በቀላሉ ስሙን የፋንክሽን ኔሙን አይተን ብቻ አንደርስታንድ እናደርጋለን፣ ምን እንደሚሰራልን መረዳት እንችላለን ማለት this is ገላጭ የሆነ ስም ነው ማለት ነው። which in this case is square. We then include the function input in parentheses. በፓረንተሲስ ኢንክሎዝ እናደርገዋለን የፋንክሽን ኢንፑቱን። ኢንፑት አለ እዚህ ውስጥ እዚህ ፋንክሽን ውስጥ ኢንፑት አለ ማለት ነው። so in this case x is the input of this function. x የዚህ ፋንክሽን ኢንፑት ነው ማለት ነው። so then we use colon እንጠቀማለን። እዚህ ጋር colon ፋንክሽን መሆኑን የምናውቀው colon እዚህ ጋር ስለምንጠቀም ነው። to tell Python we are ready to write the body of function. ይሄ ማለት ይቺ ኮለኗ የምንነግረን ከዚህ ፋንክሽን ቀጥሎ የሆነ የምንጽፈው ብሎክ ኦፍ ስቴትመንት አለን ማለት ነው። ይሄ ፋንክሽን ሊሰራልን የሚችለው ብሎክ ኦፍ ስቴትመንት እንዳለ ይገልጽልናል። in this case the body of the function is very simple. አሁን እዚህ ጋር እንደምናየው simply return x the power of 2 when you input data to the parenthesis in the parentheses, automatically the value of x is assigned to x, then the power of return የሚያደርግልን የዚህም ፓወር ነው power of 2. the keyword return የምትለዋ ኪወርድ ናት። ኪወርዷ ምንድነው የምታደርገው? የዚህን አውትፑት ነው ሪተርን የሚያደርግልን። ስለዚህ ይቺ ሪተርን የምትለዋ ኪወርድ ወይም ስቴትመንት this is a keyword ናት። እንደገናም ስቴትመንት so ሪዛልቱን ነው ሪተርን የምታደርግልን። ሪዛልቱ ስንት ነው? ለምሳሌ እዚህ ጋር ብናስገባ ሪዛልቱ 4 ነው። 4 ነው ሪተርን የሚያደርግልን። ይቺ ሪተርን ስቴትመንት የምንጠቀምበት ነው። so the keyword return signals that the function creates some input output when user input ገባ some output return ያደርግልናል። not every function will have a return statement. ሁሉም ፋንክሽን ሪተርን ስቴትመንት ላይኖር ይችላል። ፕሪንት ልትጠቀሙ ትችላላችሁ instead, but most of the time የምንጠቀመው ሪተርን ነው። አውትፑቱን ሪተርን እንዲያደርግልን ሪተርን ነው። but many will a return statement in this function. ምንድነው እዚህ ጋር ሪተርን ስቴትመንት ተጠቀምን ፓይተን ላይ ይሄ ፋንክሽን ኤንድ አድርጓል ማለት ነው። ከዚህ በኋላ ምንም አይነት ኢንስትራክሽን መጻፍ አትችሉም። ምንም አይነት ኢንስትራክሽን መጻፍ አትችሉም ከዚህ እዚህ እንትኑ ፋንክሽን ውስጥ ማለት ነው። after the return statement the function will end ያደርጋል ማለት ነው። ስቶፕ ያደርጋል። እዚህ ጋር አዲስ ላይን ነው የሚጀምረው እንጂ እዚህ ብሎክ ውስጥ ፋንክሽን ውስጥ ከዚህ ሪተርን ስቴትመንት በኋላ መጻፍ አንችልም። let's see our function in action. ሌላው እዚህ ጋር ነው አሁን በደንብ ጥንቃቄ ማድረግ ያለብን። እስካሁን ምንም አይነት ችግር አልፈጠረብንም ኮዶችን ስንጽፍ። አሁን ግን ፋንክሽን ላይ ዲፋይን ስናደርግ
indentation የሚባል ነገር አለ። indentation is the most important in Python። እዚህ ጋር አይታችሁና ስፔስ አለው ሞር ስፔስ አለው እዚህ ጋር ሞር ስፔስ አለ። በዚህ ዩ ከጻፋችሁት ሮንግ ኤረር ነው የሚያመጣው። ምክንያቱም ይሄ indentation የሚጠቅመን ይሄ ስቴትመንት የተጻፈው ወይም this statement is under the block of this function የዚህ ፋንክሽን ነው ብሎ ነው የሚያውቀው። ለምሳሌ ሪተርን ስቴትመንት ውጪ የሆነ ብጽፉ x 2 + 3 ብጽፉ this is out of this function ከፋንክሽኑ ውጪ ነው እንጂ የዚህ ፋንክሽን ስቴትመንት አይደለም ወይም በዲ አይደለም የዚህ ፋንክሽን አካል አይደለም ማለት ነው። ስለዚህ this is indentation ፓይተን ላይ indentation is case sensitive ነው። በጣም ጥንቃቄ ማድረግ አለብን። እያንዳንዱ ፋንክሽን ዲፋይን ስታደርጉ indentation አለው። so indentation refers to the spaces at the beginning of a code line space ማለት ነው indentation ማለት። ስለዚህ እያንዳንዱ ፋንክሽን indentation በስሩ ያሉትን ኮዶች አይደንቲፋይ ለማድረግ indentation አለው ማለት ነው። indentation ይኖረዋል። Where in other programming languages the indentation in code is for readability only ሌላው ፕሮግራሚንግ ላንጉጅ ላይ ለምሳሌ ጃቫ ሚሆን C++ indentation የምንጠቀመው ሪዴቢሊቲው ለመጨመር ነው ወይም ሞር ሪዴብል እንዲሆን ነው በቀላሉ አንደር እንጂ indentation ኢምፖርታንት አይደለም ሌሎች ፕሮግራሚንግ ላንጉጅ ላይ። ፓይተን ላይ ግን indentation is very very important። ለምሳሌ ይሄን indentation-ን ላውጣው እንደዚህ እኩል ላድርገው ኤረር ነው የሚያወጣው። you see what type of error? indentation error expected an indented block where at line 2 ላይ indentation so ይሄን ስፔስ ትሰጣላችሁ ወይም ታብ ትሰጣላችሁ አንድ ታብ ማለት ነው። most of the time for space ነው የሚሆነው ያ ዲፋልቱ ስለዚህ ያ ማለት ነው። አሁን ረን ብናደርገው ኤረሩ ይጠፋል። ሌላው so the indentation is very important. Python uses indentation to indicate a block of code የብሎክ ኦፍ ኮዱን ወይም ስቴትመንቱን ኢንዲኬት የሚያደርግልን indentation ነው እዚህ ፓይተን። so this is very important. be careful when you define your function። ስለዚህ በስሩ ያሉትን ኮዶች ኢንደንትድ መሆን አለባቸው ስፔስ መኖር አለበት። ሌላው indentation ለምሳሌ xን እዚህ ጋር ዝም ብዬ ዲፋይን ላድርጋት እዚህ ጋር አድርጌ x you see ቱ ላድርግ እዚህ ጋር x ሬድ ምልክት ነው የሚያደርግባት። ለምንድን ነው ሬድ ምልክት ያደረገባት? xን ኢንደንትድ አይደለም ትክክል አይደለም። አሁን ረን ባደርገው ኤረር አት ላይን 3 ላይ ኤረር ነው። ኢንደንቴሽኑ እኩል መሆን አለ ወጣ ገባም አይደለም ሶ እኩል መሆን። ስለዚህ እቺን x1 ኢንደንት ስናደርጋት በትክክል ስናደርጋት ከለሯ ራሱ ትቀየራለች ማለት ነው። ናው እኩል መሆን አለበት ኢንደንቴሽኑ። ስለዚህ ፎር ታብ ነው። አሁን እኔ ጁፒተር ላቡ ላይ ባይ ዲፋልት ፎር ስፔስ ነው ያለው ፎር ታብ እዚህ ጋር ቴክስት ኤዲተር ኢንደንቴሽን ፎር ስፔስ አለው ማለት ነው። 8 ስፔስ ማድረግ ትችላላችሁ 1 ስፔስ በት ቤስት የሚሆነው ስታንዳርዱ ፎር ስፔስ ነው። ፎር ስፔስ አሁን ይሄ ባይ ዲፋልት ፎር ስፔስ ነው። ኢንደንቴሽኑ እንደዛ ነው። ይሄን ይመስላል። ስለዚህ እዚህ ጋር ለምንድነው ረንስ አድርገው አውትፑት ያላወጣው ነው? ምን ይላል? ቅድም እንዳልኳችሁ ፋንክሽኑ ኮል ሲደረግ ወይም ጠራ ብቻ ነው አውትፑት ሪተርን የዚህ ሪዛልት ሪተርን ሊሆንልን የሚችለው ብለናል። ስለዚህ እንደዚሁ ሪተርን የምናደርገው የዚህን 2+3 ብቻ ነው የሚያወጣልን። 2+3 ይወጣልንም ይሄ ከፋንክሽኑ ውጪ ነው። it is not inside this function ፋንክሽን ውስጥ አይደለም። የፋንክሽኑ ብሎክ ኦፍ መንት አይደለም። ሶ ከፋንክሽኑ ውጪ ነው እሱ ሪተርን ይሆናል። ነገር ግን ይሄኛው የዚህ ሪዛልት ሪተርን አይሆንልንም ወይም አውትፑት አይወጣልንም። ምክንያቱም ይሄ ፋንክሽን መጠራት አለበት። ዴታ ወይም ኢንፑት ለዚህ ቫሪያብል ለዚህ ፓራሜትር ማስገባት አለብን ማለት ነው። እሱን እንዴት ነው የምንጠራው? ፋንክሽን ኮል ይባላል። በፕሮግራሚንግ ፋንክሽን ኮል ይባላል። so we can store
function output in variable እዚህ ጋር ስንጠራ ለምሳሌ variable ላይ ስቶር እናድርገው ከዛ ያንን ፋንክሽን ኔሙን እንጠራለን ፓረንተሲስ ውስጥ ምን እናስገባለን ቫሉ ያ ማለት ኢንፑት ማለት ነው ምክንያቱም ይሄ ፋንክሽን የተባለ ፓራሜትር አለው ስለዚህ ኢንፑት መቀበል አለበት ማለት ነው ኢንፑት ሲቀበል ለምሳሌ 5.5 አስገባው that is floating output የሚሆነው 5.5 the power of 2 is ብሎ ነው የሚያወጣልን then print ማደርገው የቱን ነው ይችን ቫሪያብሏን ስጠራት ቀጥታ ይሄ የት ይሄዳል እዚህ ፋንክሽን ጋር ይሄዳል እዚህ ያስገባሁት ኢንፑት አውቶማቲካሊ አሳይን የሚሆነው ለዚህ ፓራሜትር ነው እዚህ ፓራሜትር አሳይን ይሆናል የዚህ ቫሉ አውቶማቲካሊ ለኤክስ አውትፑቱን ሪተርን ያደርግልኛል ማለት ነው ሌትስ ሲ ታሊ ነኝ እዚህ ጋር እንደምናየው የመጀመሪያው 5 point ኦኬ እዚህ ጋር ይሄን እንደገና ረል አድርገው ያ 5.5 the power of 2 is around 30.25 ይሆናል ማለት ነው ሪተርን አደረገልን ስለዚህ አውትፑቱ ይቺ ሪተርን ስቴትመንት የሚጠቅመን አውትፑቱን ሪተርን እንዲያደርግልን ነው ሪዛልቱን ፉቱ ይሄ ሪተርን የዚህ ፋንክሽን በዲው ወይም ብሎክ ኦፍ ስቴትመንቱ ሪተርን የሚሆንልን አውትፑት ልናይ የምንችለው ፋንክሽኑ ኮል ሲደረግ ነው ፋንክሽኑ ኮል ተደርጎ ኢንፑት እዛ ፋንክሽን ውስጥ ስናስገባና በዛ ፋንክሽን አማካኝነት ለፓራሜትሩ ቫሉ አሳይን ስናደርግ ነው ስለዚህ that is function call ይሄ ነው ሌላው እዚህ ጋር 6 ለምሳሌ 6 አሳይን አደረኩ በዚህ መንገድም ይቻላል መጀመሪያ ቫሪያብል ቫሉን ዳብል ያስኩት ከዛ እንደዚህ ሳላደርግ ቀጥታ ፕሪንት ውስጥ ያንን ፋንክሽን ጠራው እዛ ፋንክሽን ውስጥ የዚችን ቫሪያብል ቫሉ ፓስ አደረኩ ማለት ነው this is argument ይባላል እዚህ ጋር ሲመጣ argument ይባላል but ፋንክሽኑን ገና ዲፋይን ስናደርገው ይቺ ፓራሜትር ትባላለች ፓራሜትር so this is an argument ቫሉ ነው ቀጥታ አሳይን ፓስ የሚሆንልን so 6 the power of 2 is 36 ይሆናል ማለት ነው so this is simple function definition ይባላል ይሄ function definition user defined function ይባላል ምክንያቱም ራሳችን ዲፋይን ስላደረግ ነው ኦኬ እዚህ ጋር ጥያቄ ካለ መጠየቅ ይቻላል ታብ ስንሰጥ እዛ ላይ ነው ጥያቄ ያለኝ ከኪቦርድ ላይ ነው ኪቦርድ ነው ላይ ነው ወይስ እሱ ጋር ጁፒተር ላቡ ጋር ነው ማድረግ የምንችለው ኤዲተሩ ትክክለኛ ኤዲተር ከሆነ ኤዲተር ከሆነ ለምሳሌ ይሄ ፋንክሽን ነው አይደለ ይሄን ላጥፋና እንደገና ዲፋይን ላድርገው def here x አረኩ ኮለን አደረኩ ኢንተር ስለው አውቶማቲክ ብሎክ እንትኑ አውቶማቲክ ነው እኛ እንሰጠው ይሄንኛውን ግን ያውቀዋል ራሱ ዲቴክት ያደርጋል ይችኛዋን ግን ኮለን ሳንጽፍ ኢንተር ብንለው አያውቀው ኦኬ እዚህ ጋር ትክክለኛውን ፋንክሽን ዴፊኒሽኑ በትክክል ካስቀመጥ ነው ኮለን አስቀምጣል ኢንል አውቶማቲክ ነው እንትን አይደ እኛ መስጠት አይተበቅብንም ስለዚህ x the power of is ብሎ ሪዛልቱን እዚህ ጋር ኮል ስናደርግ ሪተርን ይሆንልናል ማለት ነው ስለዚህ ኢንዴንቴሽን እንደዛ ነው ኤዲተሩ ይወስነዋል አሁን ይሄ ጁፒተር ኖትቡክ ነው it is ፕሮፌሽናል ነው አውቶማቲክ ነው ኤቭሪቲንግ ዲቴክት ያደርግልናል ሌሎችም እነዚህ ቪዥዋል ስቱዲዮ ኮድ የሚባሉ አሉ እነሱንም አተም ይባላል እነዚህ ፕሮግራሚንግ ተብለው የተሰሩ ለፓይተንም ሆነ ለሌሎች ተብለው የተሰሩ ከሆኑ ኢንዴንቴሽኑ አውቶማቲክ ነው እኛ መስጠት አይተበቅብንም ነገር ግን ዝም ብሎ ኖርማል ቴክስት ኤዲተር ላይ ይሄ ፕሮግራሚንግ የማያውቅ ቴክስት ኤዲተር ላይ ከሆነ ኢንዴንቴሽኑ ራሳችን መስጠት አለበት ታብ ተጭነን መስጠት አለበት የግድ 4 መሆን አለበት ላይክ ዲፎልቱ የግድ አይደለም ስታንዳርድ ነው እዚህ ጋር ቅድም እንዳሳየዋችሁ እዚህ ጋር ስፔስ 1 አለ ኢንዴንቴሽኑ ማለት ነው 2 አለ
አለ for is standard ፒ የሚባል አለ ኖርማሊ ፒ እሱን ደንብ ማንበብ ይቻላል ስታንዳርድ አለ የፓይተን ፕሮግራሚንግ ስታንዳርዶች አሉ ፋንክሽን እንዴት ዲፋይን እንደሚደረግ ቫሪያብል እንዴት ዲፋይን እንደሚደረግ ታቦችን ኤቭሪቲንግ የፕሮግራሚንግ አጻጻፍ ስታንዳርዶች አሉ ፒኢፒ 8 የሚባል አለ ዶክመንቴሽን አለ ራሱ የቻለ ማለት ነው ስለዚህ this is a standard ከዛም በላይ መስጠት ይችላል ከዛም በላይ ሲሰጥ ግን እንትን አይሆንም አሁን ይሄ ፎር ስፔስ ነው ከዚህ በላይ ብሰጠውስ አየው በጣም እንትን ይያለ ይመጣል እንትን አይሆንም ሪዴብል መጠበቅ አለብን ሞር ሪዴብል የሚሆነው ላይክ this ሲሆን ነው ሌላ ላይን ስንጨምር ኢንደንቴሽኑ እኩል መሆን አለበት ብለህ እዚህ ጋር አውቶማቲክ ነው ባይዘው እዚህ ጋር አሁን ለምሳሌ የኤክስ ቫልዩ እዚህ ጋር 3 ሊስት አሁን ኢንተር ስለው ኢንደንቴሽኑ ምንድነው አውቶማቲክ ነው ከዚህ ግን ከሪተርን በኋላ ኢንተር ብለው ከዚህ ብሎክ ኦፍ ከዚህ ፋንክሽን ውጪ ነው የምንወጣው ውጪ ሆነና ምክንያቱም ሪተርን ስቴትመንት በራሱ ኦፍ ዘ ፋንክሽን ማለት ነው ፋንክሽኑን ኤንድ ማድረጊያ ነው ያልቃል በቃ እዚህ ጋር ኢንዲድ ይሆናል ማለት ነው ፋንክሽኑ ከዚህ ከሪተርን ስቴትመንት ውጪ የምንጽፈው ነገር ከፋንክሽኑ ውጪ ነው የሚሆነው እዚህ ጋር ብጽፍ this is out of function ለምሳሌ ኮል እናድርገው ፋንክሽኑ ምክንያቱም ፋንክሽን ኮል ራሱ ከፋንክሽኑ ውጪ ነው የሚጠራው እንጂ ፋንክሽን ውስጥ አይጠራም ፋንክሽን ኮል ምክንያቱም ፋንክሽን ውስጥ ፋንክሽኑን ሌላ ፋንክሽን መጥራት እንችላለን ግን ራሱን ፋንክሽን እንደዚህ መጥራት ከፋንክሽኑ ለምሳሌ ስኩዌር እና ይሄንን እንጥራው እዚሁ ላይ ስኩዌር እዚህ ጋር ቫልዩ አሳይን እናደርጋለን ለምሳሌ 4 እናደርግ ከዛ print square እዚህ ጋር ኖርማሊ ሎካል ቫሪያብል ዲፋይን አድርጋለሁ ይችላል አጥፋት ቀጥታ አሁን ይሄ ፋንክሽን ኮሉ ከምን ውጪ ነው ከፋንክሽኑ ውጪ ነው አይደለ ይሄን ኮል ስናደርገው ይሄ ፋንክሽን ዲፋይን ሆኗል መሆን አለ መሆኑን ቼክ ያደርግልናል ዲፋይን ከሆነ ኢንተርፕሪተሩ ካወቀው ቀጥታ ይሄ ፋንክሽን ሜተር አለው የለውም የሚለውን ቼክ ያደርጋል ካለው ያንን ቫልዩ የጠነን ቫልዩ ለዛች ፓራሜተር አሳይን ያደርግልናል ከዛ ሪተርን ስቴትመንቱ የዛ ፋንክሽን ብሎክ ኦፍ ስቴትመንት ነው ቫልዩን አሳይን አድርጎ ምን ሪዛልት ያወጣልናል ሪዛልቱ ምን እንደሆነ የሚሆነው ይሄ ኮምፒውቴሽን ነው የማቴማቲካል ኤክስፕሬሽን ነው የሚሆነው የ4 ስኩዌር ሲሆን 16 ይወጣልናል ማለት ነው ሪተርን ይሆናል ይሄ ማለት ነው Thank you so much. So ስም ስንሰጥ ለምሳሌ ስኩዌር ስንል ኤስኪው ብቻ ማለትም እንችላለን ጀስት ራሳችን ስለሆነ እንትን እያልን ያለን ያ ኤስኪው ማለት እንችላለን ግን ስም ስንሰጥ ገላጭ መሆን አለበት የሚለው ያ ስታንዳርዱ እንደዛ ነው ገላጭ አሁን ስኩዌር የሚለው ፋንክሽን ምንን ይገልጻል አንድን ቁጥር ነምበር ስኩዌር ማድረግ ነው right ያን መሆኑን ይገልጽልናል ገላጭ ስም ብንሰጥ ቤተር ነው የሚል ነው እንጂ ኤኒ ስም ኤኒ ኔም መስጠት ይችላል ኤስኪው ብትለው እዚህ ጋርም ግን ኤስኪው መጥራት አለበት ኤረር ፈጠረ አሁን ኤረር ይፈጠረው ኤስኪው ምክንያቱም ኤስኪው ሚል ፋንክሽን ነው ዲፋይን ያደርግ ነው እዚህ ጋርስ አውት ምንም ሳንሰጠው እንትን ብንል ኤረር ነው ምክንያቱም ይሄ ኤስኪው የተባለው ፓራሜትር አለው ይሄ ኢንፑት መቀበል አለበት ግዴታ ለዛች ፓራሜትር ቫልዩ አሳይን መደረግ አለበት አለበለዚያ ኤረር ታይፕ ኤረር ኤስኪው ምን ይላል ሚሲንግ ዋን ሪኳየርድ ፖዚሽናል አርጊውመንት አንድ አርጊውመንት ሚስ አድርጓል ስለዚህ እዚህ ጋር አርጊውመንት ያስፈልገናል ኤኒ አርጊውመንት ቫልዩ መስጠት አለብን ማለት ነው ኦኬ ሶ ስንጠራ መጠንቀቅ ያለብን ላይክ እዛው ኢንተርፕሪተሩ የሚያነበው ሲሆን ያችን እንትን ማለት አለብን በመንጠራበት ጊዜ ኤግዛክትሊ ያችን መጻፍ አለብን ማለት ነው ያ ፋንክሽን ኮል ዲፋይን ምክንያቱም ያ ፋንክሽን ዲፋይን ሲሆን ነው አይደለ መጠቀም ሪዩዝ ማድረግ የምንችለው ዲፋይን ካልሆነ ግን ኢንተርፕሪተሩ ከየት አመጣው ብሎ ያንን ሪዩዝ ማድረግ እንችላለን አንችልም ምክንያቱም አያውቀውም ማለት ነው ያን ግን ፋንክሽን በትክክል ዲፋይን ካደረግ ነው ምን ያክል ፓራሜትሮች አሉት ለዛ ፓራሜትሮች እኩል ቫልዩ መስጠት ወይ አርጊውመንት መስጠት ከቻል
በትክክል የምንፈልገውን አውትፑት ያወጣልናል። Thank you so much. Thank you so much. It's very clear. Okay. So we can pass different input to the square function. እዚህ ጋር ቅድም እንዳየነው የዲፈረንት ኢንፑት ማስገባት እንችላለን። እዚህ ጋር አሁን ለምሳሌ የመጀመሪያው 5.5 ፍሎቲንግ ፖይንት ነው። እዚህ የሁለተኛው ደግሞ ኢንቲጀር ነው። ስለዚህ የተለያየ አውትፑት ነው የሚያወጣልን። ሁለት ጊዜ ጠራ ነው ያን ሪዩዘብል። አሁን እዚህ ጋር ደግሞ ማየት ያለን ነገር ፋንክሽኑን አንድ ጊዜ ነው ዲፋይን ያደረግነው። ያንን ፋንክሽን ግን ስንት ጊዜ እንጠቀማለን? many times እዚህ ጋር ሁለት ጊዜ ተጠቅሜዋለሁ አይደለ? እዚህ ጋር አንድ ጊዜ 5.5 ፍሎቲንግ ፖይንት እንዳወጣለን። አጌን እዚህ ጋር ደግሞ 6 አስገብቼ ድጋሚ ተጠቀምኩት። so I can use this function many times. Once defined we can use many times. ያን ለዛም ነው ፋንክሽን is reusable ነው። ኮዱን እንደገና ለአዲስ እንትን ኢንፑት እንደገና ኮድ መጻፍ አይጠበቅብንም። ምክንያቱም የሚሰራው ፋንክሽኑ the same ከሆነ ያን ኮድ ሪዩዘብል ማድረግ እንችላለን ማለት ነው በፋንክሽን አማካኝነት። ፋንክሽን is very important. Including variables when we pass a float to square. ለምሳሌ እዚህ ጋር ፍሎቲንግ ፖይንት ስናስገባ it returns a float. አውትፑቱም ፍሎት ነው የሚሆነው። ምክንያቱም ፓይተን ላይ ከሌሎች የሚለየው በምናስገባው ኢንፑት መሰረት ነው ታይፑን አይደንቲፋይ ማድረግ የሚችለው የዳታ ታይፑን። ስለዚህ ፍሎቲንግ ፖይንት ካስገባን አውትፑቱም ፍሎቲንግ ፖይንት ነው። ኢንቲጀር ካስገባን አውትፑቱም ኢንቲጀር ነው። when we passed an integer, square returned an integer. አውትፑቱም ኢንቲጀር ነው። in both cases the input was interpreted by the function as the argument x. X is an argument to the function square. Not all possible inputs are valid. ጁፒተር ኖትቡክ ላይ expect exception የሚባል አለ። ይሄ ለምሳሌ ባናና ብናስገባስ ባናና this is ምንድነው string ነው አይደለ? ነገር ግን እዚህ ጋር ፋንክሽናው ነምበር ነው x the power of 2 ስኩዌር ነው ቁጥሩን የሚያደርገው። so this is exception error, type error ነው ማለት ነው። the data type error ነው። ስለዚህ ይሄንን ጥንቃቄ ማድረግ አለ። የምናስገባው ዴታ ምንድነው ስኩዌር ከሆነ ስኩዌር የሚያደርገው ነምበር ነው እንጂ string ስኩዌር ማድረግ አይችልም። so this is type error, የዳታ type error ማለት ነው። type error ነው። when you run into an error because banana is a string, not a number. We should be careful to make sure that the input for a function makes sense for that function's purpose. We'll talk more about errors like this one later on. Actually error handling ራሱን የቻለ ደግሞ አለ። በጣም most important ነው። error in case ያው ይፈጠራል፣ ግን how can we handle that error የሚል ራሱን የቻላለው እናየዋለን። ኤክሰርሳይዝ እዚህ ጋር አለ። ለምሳሌ write a function to cube a number. ቅድም square a number ነበር cube አደረግን አሁን። ስለዚህ ይሄንን ፋንክሽን ስንጽፈው write a function say hello which takes in a name variable and print out hello your name. say hello አስበህ should print hello አስበህ እንደዚህ ፕሪንት ማድረግ አለበት። this is an assignment. try አድርጉትና ራሳችሁ ኤዲተር ላይ ለምሳሌ የመጀመሪያው ፋንክሽን ዲፋይን እናደርጋለን def keyword then cube ከሆነ ገላጭ ነው ስሙ number the 3 ማለት ነው not the power of 2 then ፓራሜትር እንሰጣለን this parameter is በቃ እንዳለ ነው ኮንቨርት የምናደርገው። ይሄን ማቴማቲካል ፋንክሽን ወደ ፕሮግራሚንግ ፋንክሽን ስንቀይረው ያቺ ቫሪያብሏም አለች x ከዛ ሪተርን የሚያደርግልን ይችን ነው። ይቺ ማለት the return statement x the power of 3 then ኮል ስናደርገው cube ለምሳሌ ለአርጊውመንት ቫልዩ 3 ስንሰጠው አውትፑት የሚሆነው 3 the power of 3 is 27 ይሆናል ማለት ነው። so 3 ጊዜ ስናበዛው 27 ይሆናል። 4 ጊዜ ስናበዛው ደግሞ ሁለተኛ ሌላ እንደዚህ ይሄንን ኮድ ሪዩዝ አድርገን ዲፈረንት ኢንፑት ሰጠ ነው የተለያየ ኢንፑት። ስለዚህ ምን ይሆናል
64 ወይም 64 ይሆናል። አሰርሽን የሚባል አለ። ለምሳሌ ኪዩብ ቫሉ አርጊውመንት 4 ሰጠን ኢኳልስ ዲስ ኢዝ ኮንጂን ኦፕሬተር ከ64 ጋር እኩል ከሆነልን አውትፑቱ ይህንን መጀመሪያ ፋንክሽኑ ረን መደረግ አለበት። ከዛ ይህንን ትራይ እናድርግ። ኦኬ ኦራይት ዘን ይህን እኩል ከሆነ ምንም አይነት ኤረር ነገር ግን if you change for example ይህን 60 ብታደርጉት error this is an assertion error at this because cube ይሄ አንዱ ዩኒት ቴስቲንግ ማለት ቴስቲንግ ኮዳችሁን በተለያየ መንገድ ቴስት ታደርጉታላችሁ that correct or correctly ቴስቱን ማለፍ ይችላል አይችልም የሚለውን አንዱ የዩኒት ቴስቲንግ ስቴጅ ነው። ዩኒት ቴስቲንግ ራሱን የቻለ በጣም ሰፊ ነው because testing is very important። ኮዳችሁ የጻፋችሁት ኮድ የተለያየ ኢንፑት ሰጣችሁት ለዛ የተለያየ ኢንፑት ትክክለኛ አውትፑት without error ማውጣት የሚችል ከሆነ ቴስቲንጉን አልፏል ማለት ነው። ወደ ፕሮዳክሽን ስቴጅ ሄዷል ማለት ነው። ስለዚህ ወደ ፕሮዳክሽን ስቴጅ ከመሄዱ በፊት ኮዳችሁ ቴስት መደረግ አለበት። አሁን እዚህ ጋር ትክክል አይደለም 64 መሆን አለበት ማለት ነው አውትፑት። the second question say then first name last name ከአንድ በላይ አርጊውመንት ፓራሜትሮችም ዲፋይን ማድረግ እንችላለን። አንድ ብቻ አይደለም። እዚህ ጋር አሁን ፈርስት ኔም ላስት ኔም ዲፋይን አደረኩ። እዚህ ጋር ሁሌም ሪተርን ስቴትመንት ላንጠቀም እንችላለን። ለምሳሌ ፕሪንት ማድረግ እንችላለን። ፕሪንት መጠቀም እንችላለን። ሄሎ this is holder ፕሌስ ሆልደር ነው። ስትሪንግ ፎርማት በባለፈው ክላስ ማስተምራችኋለሁ እንዴት ስትሪንግ ፎርማት እንደምናደርግ። ዘን የመጀመሪያው ፕሌስ ሆልደር ላይ ፈርስት ኔም ቫሉ አሳይን ይደረግልናል አውቶማቲክ። ዘ ሰከንድ ደግሞ ላስት ኔም አሳይን ይደረግልናል ማለት ነው። ዘ ሰከንድ ፕሌስ ሆልደር this is string format የባለፈውን ቪዲዮ እዩት። ዘን ፋንክሽኑን ኮል አድርገን ሁለት ፓራሜትር ነው ያለን፣ ሁለት አርጊውመንት ነው ማለት ነው ያለን። ይሄ ፋንክሽን የሚወስደው ሁለት አርጊውመንት። ስለዚህ የመጀመሪያንም ስም ኮማ the second name first last name ማለት ነው በኮማ ሰፓሬት እያደረግን አሳይን እናደርጋለን ማለት ነው። then አውትፑቱ የሚሆንልን ሄሎ ይሄ ይሆንልን ማለት ሄሎ then first name last name ፎሎዊድ በማድረግ ይሆንልን። ለምሳሌ እዚህ ጋር ሚስ ብታደርጉት አንዱን errors because type error say hello missing one required position argument last name ያስፈልጋል። ምክንያቱም አርጊውመንታችን ፋንክሽናችን የሚቀበለው ሁለት አርጊውመንት ነው። ሶ ኢኳል ነምበር ኦፍ አርጊውመንትስ ከፓራሜትራችን እኩል ነምበር ኦፍ አርጊውመንት መኖር አለበት ማለት ነው። ስለዚህ ይሄን ይመስላል። By functions, we can see that functions are useful for handling user input, but they also come in handy in numerous other cases. One example is when we want to perform an action multiple times on different input. If I wanna square a bunch of numbers, in particular the numbers between 1 up to 10, ከአንድ እስከ 10 ያሉትን ቁጥሮች የደጋገምኩ ስኩዌር ማድረግ ብፈልግ I can do this pretty. So, but iteration which will make this even easier. Iteration በጣም ቀላል ያደርገዋል። እሱን ሌላ ሌሰን አለ እንዴት ሾርት እና ለምሳሌ ሉክ ይሄንን ብትመለከቱ 1 the power of 2 to the power of 2 ከአንድ እስከ 10 ያሉትን እንደዚህ እየደጋገምን እንትን ማድረግ it is time wastage ነው፣ ሪሶርስ wastage ነው። ስለዚህ ለዚህ ሁሉ እንትን አውትፑት ማውጣት ይሄን the same ይሄንን እያንዳንዱን አውትፑት ስናወጣ ይሄ ይሆናል። ሶ ይሄንን ሞጁላራይዝ ማድረግ አለብን። ምን ማድረግ አለብን? ሪኦርጋናይዝ አድርገን ፋንክሽን ዲፋይን አድርገን then rewrite this program and we can define our own function. However, what if I now want to go back and add 2 to all the answers? Clearly, changing each instance is no way to do it. Let's instead define a function to do the work for us. Let's define this
and reorganize this function a modular code like do it. For example, in an function define adrgan, then we can reorganize this function. We can rewrite print then x to the power of 2 plus 2 let's do it አረግነው then x አደረግን x to the power of 2 plus 2 ይሄ ፕሪንት ያደርግልናል አንድ አውትፑት ያወጣልናል when you call this ከዛ በኋላ ይሄን አይደለም ፕሪንት እያንዳንዱን ስኩዌር እያደረግን አይደለም እንትን ምን ፋንክሽኑን ብቻ መጥራት ነው ከዛ ለዛ ፋንክሽን ምን እያደረግን ቫልዩ አሳይን ከ1 እስከ 10 ያሉትን ቫልዩ አሳይን እያደረግን ልክ አውትፑቱን ያወጣልናል ማለት ነው አውትፑቱን ያወጣልናል ስለዚህ x to the power of 2 plus 2 ይሄ ማለት xን መጀመሪያ በሆለ ስኩዌር ያደርጋል ከዛ ሁለት ይደምራል ማለት ነው አውትፑቱ እንደዛ ነው የሚሆነው ሶ አንድ ስናስገባ 1 the power of 2 is 1 plus 2 is 3 ያወጣል ማለት ነው የመጀመሪያው ምክንያቱም ፕሪንት ስለተጠቀምኩ ነው እዚህ ጋር ባይዘው ሪተርን ቢሆንስ ይሄ return x power of 2 plus 2 እዚህ ጋር ሪተርን ቢሆን የመጨረሻዋን ብቻ ነው የሚያወጣልን እዚህ ጋር ጁፒተር ኖት ምክንያቱም እያንዳንዱ ፕሪንት ውስጥ መግባት አለበት ፕሪንት እዚህ ውስጥ መግባት አለበት then print ለምሳሌ ሁለቱን የመጀመሪያውን ፕሪንት አደረገልን then ይሄንንም ፕሪንት ውስጥ ማስገባት አለብን ጁፒተር ሴሉ እንደዚህ ብዙ ላይን ከሆነ ፕሪንት ውስጥ እስካልገባ ድረስ የመጨረሻውን ብቻ ነው ሪተርን የሚያደርግልን ያንን በፕሪንት ምክንያቱም እዚህ ጋር ሪተርን ስለተጠቀም ፕሪንት ቢሆን ግን ፋንክሽኑን ብቻ መጥራት ነው ምክንያቱም ያ ፋንክሽን ከሪተርን ሳይሆን ፕሪንት ነው የሚያደርግልን ቀጥታ አውትፑቱን ዲስፕሌይ ነው የሚያደርግልን ሪተርን እና ፕሪንት ልዩነቱ ምንድነው ሪዛልቱን ሪተርን ያደርግልናል ነገር ግን ዲስፕሌይ ያደርግልን ዲስፕሌይ እንዲያደርግ ፕሪንት ውስጥ መክተት አለበት ያን ፋንክሽን ፕሪንት ከሆነ ቀጥታ የዛን ቫሉ ስክሪን ላይ ምን ፈልገው እንትን ላይ ዲስፕሌይ ያደርግልናል ሶ ይሄንን ፋንክሽን ዲፋይን አድርገን ሪራይት አድርገን ሪኦርጋናይዝ አድርገን ሞጁላራይዝ አደረግነው ማለት ነው ይሄን ኮድ ስለዚህ this one is better function ማድረጉ የተሻለ ነው ማለት ነው splitting out the work into functions is often a way to make code more modular and understandable it also helps ensure your code is correct if we write a function and test it to be correct we know it will be correct every time we use it ቴስት ካደረግንና ኮሬክት ከሆነ ያ ፋንክሽን በምንም ምክንያት ኤረር ጀነሬት አያደርግም ምክንያቱም ቴስት ስቴጅን ካለፈ ዲፈረንት ቫልዩ እየሰጠን ቴስት ካደረግነው ኮሬክት ነው ማለት ነው ፕሮግራማችን anytime we can reuse that function if we don't break out code into a function break ካላደረግነው ያንን ኮዳችንን into a function it is very easy to make typos or other errors which will cause our programs to break እዚህ ለኤረር በጣም የተጋለጠ ነው የሚሆነው ማለት ነው exercise አለ modify the doits function to print the square of the value it currently prints ለምሳሌ modify ስናደርግ the square of the value it currently prints currently ስኩዌር ነው የሚያወጣው አይደለ እንደገና ፕላስ 2 አድርገንበታል የዛን እንደገና ስኩዌር የዚህም ቫሉ ስኩዌር ለምሳሌ አንድ ስናስገባ አንድ the power of 2 is 1 1 plus 2 is 3 ያን ስኩዌር ስናደርገው እንደገና 9 ይሆናል አውትፑቱ 9 ይሆናል ማለት ነው ስለዚህ ሞዲፋይ አደረገው ኮዳችንን ሞዲፋይ አሁን እናንተ ደግሞ ሌላ ኤክስፕሬሽን ከዚህ ለየታችሁ ሞዲፋይ አድርጋችሁ ይሄንን ኮድ አሻሽላችሁ መጻፍ ትችላላችሁ ትንሽ ኮምፕሌክስ የሆነ ማቴማቲካል ፋንክሽን መጻፍ ትችላላችሁ ማለት ነው you can try 9 ስናስገባ ለምሳሌ 9 the power of 9 is
81 plus 2 is 83 83 እንደገና ስኩዌር ስናደርገው ሲባዛ በ83 ምን ይሆናል 6889 ይሆናል ማለት ነው 6889 okay syntax as our instruction to the computer become more complicated we will need to organize them into a way the computer understands. We've already seen an example of this with our square function አይተናል define እንደሚደረግ there was a specific order to words and specific symbols we had to use to let Python know which part of the function was the definition and which part was the body. ስለዚህ ቀጥታ እዚህ ጋር አሁን ለምሳሌ የትኛው ፋንክሽን ዴፊኒሽን ነው የትኛው the body of statement ነው ወይም የፋንክሽኑ አካል ነው የሚለውን ፓይተን በራሱ እንዳደረገዋል ያውቀዋል እኛ ምንም በትክክል ዲፋይን ማድረግ ብቻ ነው የሚጠበቅብን so yeah syntax ይባላል so we call the rules of organizing code the programming languages is syntax ይባላል ያ ሩልሱ ማለት ነው ኦርጋናይዝ የምናደርግበት ሩል ህጉ syntax ነው የሚባለው so Python syntax is very streamlined so that code is readable and intuitive Python accomplishes this by using white space to organize code let's look at some example ለምሳሌ እዚህ ጋር function example a የሚባል function አለን print examples a is running print returning value a and return a ይሄ ሶስቱም ፕሪንት ይሆናል ልክ ፋንክሽኑን ስንጠራው እዚህ ጋር ዊዛውት አርጊውመንት ነው ምንም አይነት ፓራሜትር የለንም ኢምፒቲ ነው ቀጥታ የዚህን ፋንክሽን በዱን ብቻ ሪተርን ያደርግልናል ፕሪንት ያደርግልናል ስለዚህ ይሄን ረስ እናደርገው ይሄ መጀመሪያው ፕሪንት ይሆንልናል ሁለተኛው ፕሪንት ይሆንልናል ዘን ሪተርን ስቴትመንቱ ፕሪንት ሪተርን ይልናል ፕሪንት ሳይሆን ሪተርን ነው የሚሆነው ሶ ከዚህ ከሪተርን ስቴትመንቱ በኋላ አይነት ስቴትመንት ብንጽፍ የዛ የፋንክሽን አካል አይደለም አውቶ ፋንክሽን ነው የሚሆነው ስለዚህ this is one of the ending of the block of the function ሌላው ኤግዛምፕል ቢ ላይ ኤግዛምፕል ቢ is returning exciting without returning a value ሁለቱ ስቴትመንት ሪተርን ይሆናል ከዛ not part of the function you see እዚህ ጋር አውቶ የጻፍ ነው አንዱ ሌላው ደግሞ እዚህ ጋር ሪተርን ቢኖር ኤንዲንግ መሆኑን እናውቃለን ሁለተኛ ይሄንን ከዛ ፋንክሽን without indentation በፋንክሽኑ ቴዩ ከጻፍ ነው that is out of that function ከፋንክሽኑ ውጭ ነው ማለት ነው ስለዚህ ረን የሚሆነው you see እዚህ ጋር ፓይተን ኤክስኪዩት ፕሮግራሙን ረን ሲያደርግ ላይን ባይ ላይን ነው ብለናል መጀመሪያ ከመጀመሪያው ነው የሚጀምረው እዚህ ጋር ይሄን ነው የሚጀምረው እንጂ ይሄን ፋንክሽን አይደለም መጀመሪያ ሪተርን የሚያደርገው ምክንያቱም ይሄን out of function call እናደርጋለን ምክንያቱም when you call a function it should be out of the function መጀመሪያ ኤክስኪዩት ሲያደርግ የሚያገኘው ይሄንን ስቴትመንት ነው ይሄን ሪተርን ካደረገ በኋላ ፋንክሽን ኮል አለ ፋንክሽን ኮል ሲያደርግ ከፋንክሽን ውስጥ ያሉት ስቴትመንቶች ሪተርን ይሆናሉ ላይን ባይ ላይን so እዚህ ጋር እንደምናየው not part of the function then example b is running exciting without running a value በዚህ መንገድ ይሆናል ማለት ነው okay the function example a ends with a return statement እዚህ ጋር እንዳየነው function a ends with return statement በሪተርን ስቴትመንት end ይሆናል ማለት ነው ወይም ስቶፕ መሆን ይችላል but example b ላይ has no return statement example b ላይ return statement የለውም ይላል how python now where example b ends example b end የሚያደርገው የት ነው ይሄንን በደንብ አንደርስታንድ ማድረግ አለብን ምክንያቱም there is no return statement return statement የዛ የብሎክ ኦፍ ፋንክሽን end የሚያደርግልን ነው ግን there is no return statement here ስለዚህ end መሆኑን የምናውቀው እዚህ ጋር ቀጥታ out of function ሌላ ስቴትመንት ከጻፍን out of function ሌላ ስቴትመንት ከጻፍን so እዚህ ጋር
function end ሆኗል ማለት ነው። So we use indentation. Indentation is to indicate which lines are part of the function. እዚህ ጋር ቅድም እንዳልኳቸው indentation የብሎክ ኦፍ ስቴትመንቱን አይደንቲፋይ ማድረግ ኢንዲኬት እንዲያደርግ ያደርግልናል ብለናል። So this indentation is very important. እነዚህ ስቴትመንቶች የብሎክ ኦፍ ፋንክሽኑ ነው። ነገር ግን this is not indented, ስለዚህ it is out of function. So the did here እዚህ ጋር ያበቃል ማለት ነው። And which one is not? The indented lines are all grouped together under the function definition. Indented የሆኑት በዚህ ፋንክሽን ውስጥ ግሩፕ ይሆናሉ። We will see format again for controlling whether certain section of code execute. Okay. እዚህ ጋር ጥያቄ ካለ እስኪ ስለ ፋንክሽን ዴፊኒሽን ኢን ጀነራል እዚህ ጋር ያልጋችሁ ጥያቄ ካለ you welcome. So far so good. Thank you. ግልጽ ነው እስካሁን። Okay. እስኪ more about functions እስኪ ስለ ፋንክሽን ሌሎችም እንትኖች አሉ። ፋንክሽን ስኮፕ የሚባል አለ። ፋንክሽን ስኮፕ ማለት local function scope is the code block of or body of any Python function or lambda expression. Lambda function expression ራሱን የቻለ very very important one function ነው። እሱ ራሱን የቻለ እንትን ምን ይሆናል። This Python scope contains the name that you define inside the function. If the local scope is inner or nested function, then the enclosing scope is the scope of outer or enclosing function. ለምሳሌ አንድ ፋንክሽን ውስጥ ሌላ ፋንክሽን ዲፋይን ማድረግ እንችላለን። አንድ ፋንክሽን ውስጥ እንደገና ሌላ ፋንክሽን ዲፋይን ማድረግ እንችላለን። ያ ሎካል ስኮፕ ኦፍ ፋንክሽን የሚባለው ማለት ነው። Function provides nested namespace, sometimes called a scope. Actually ይሄ ፋንክሽን ስኮፕ ሞር ይሄ ፕሮግራም ስንጽፍ ምናምን ላይ ነው እንጂ ብዙም ለትንሽ ፕሮግራም አያስፈልገንም። Variable is only available from inside the region it is created. So this is called scope. ቫሪያብሎች እዛ ፋንክሽን ውስጥ ኢንሳይድ ዘ ሪጅን ማለት ነው። በቃ ያ ክልል ነው። ከዛ ፋንክሽን ውስጥ ከተጻፉ እነዛ ፋንክሽኖች እነዛ ቫሪያብሎች እዛ ፋንክሽን ውስጥ ብቻ ነው የሚያገለግሉት። ከዛ ፋንክሽን ውጪ እንትን አይሉም። Because we created the variables inside the region. Local scope የሚባል አለ። ስለ ስኮፕ ስናወራ አንደኛው a variable created inside a function belongs to the local scope of that function. That is local scope ይባላል ወይም local variable ይባላል ማለት ነው። ፋንክሽን ውስጥ ብቻ ከተጻፈ and can only be used inside that function. ያንን variable ከዛ ፋንክሽን ውጪ አክሰስ ማድረግ አንችልም። That is private to that function. ለዛ ፋንክሽን ፕራይቬት ነው ማለት ነው። ስለዚህ ግሎባሊ አክሰስ ማድረግ አንችልም። ሪከመንድድም ነው። ይሄኛው ነው የሚመረጠው። ቫሪያብሎችን ሎካሊ ዲፋይን ማድረግ አለብን። አውትሳይድ አክሰስ የሚደረግ ከሆነ ለሴኩሪቲ ኢሹ ሊያጋልጥ ይችላል ማለት ነው። Variable created inside a function is only available inside that function. An example to calculate the square of the x equals 4. Define the function that square without any parameter, but the function variable is defined inside the function. X is defined here. This is a local variable. This is called local variable because this is under the region. It is created inside the region. ከዚህ region ውጪ access መደረግ አይችልም. This is a boundary ነው ማለት ነው function. So we can return the values. X is 4 ነው። ስለዚህ ፋንክሽኑን ብቻ ኮል ማድረግ ነው። ቫሉ ምንም አሳይን አናደርግም። ኦልሬዲ እዚህ ጋር ቫሪያብሉን ፋንክሽን ውስጥ ዲፋይን አድርገነዋል። ቫሉም እዛ ሰጥተነዋል። ሁለተኛው ደግሞ ፋንክሽን ኢንሳይድ ፋንክሽን። ፋንክሽን ኢንሳይድ ፋንክሽን ዲፋይን ማድረግ እንችላለን። So as I explained in the above example, the variable x is not available outside the function, but it is available for any function inside the function. እዚህ ፋንክሽን ስኩዌር ፋንክሽን ውስጥ ሌላ ፋንክሽን ካለ አቬሌብል መሆን ይችላል ማለት ነው። ለምሳሌ ስኩዌር አለን። እዚህ ጋር በደንብ ማየት ያለባችሁ ነገር x is 4 s ማለት ስኩዌር እንደማለት ነው።
x the value of x is the power of 2 then አረጋለን አውትፑቱን ከዛ ኢንዴንቴሽኑን ተመልከቱ ሌላ ፋንክሽን another function inside the function ምን የተባለ cube የተባለ ፋንክሽን ዲፋይን አደረገ ይሄ cube የራሱ ሎካል ቫሪያብል ዲፋይን አደረገ ማን ሲ ከዛ xን አክሰስ ማድረግ ጀመረ xን ያመጣት ከዚህኛው ፋንክሽን because this variable is global the function cube ለዚህ ፋንክሽን ግሎባል ናት ግሎባል ከሆነ everywhere አክሰስ መደረግ ይችላል ስለዚህ ነገር ግን ከዚህ ከስኩዌር ውጪ አክሰስ መደረግ አይችልም because this variable is created inside the square function but it can be accessible inside the cube function because the cube function is defined inside the square function this is local function definition as well as local function variable declaration ስለዚህ አሁን እዚህ ጋር ኪዩብ የት ነው ዲፋይን የተደረገው ኢንሳይድ ፋንክሽን ነው ኪዩብ ምክንያቱም ይሄ ፋንክሽን ዲፋይን የተደረገው ስኩዌር ፋንክሽን ውስጥ ነው ኮልም መደረግ ያለበት እዛ ፋንክሽን ውስጥ ነው ስኩዌር ደግሞ አውትሳይድ ፋንክሽን ነው መደረግ ያለበት አውትሳይድ ፋንክሽን ሶ ይሄ ኪዩብ ኮል የተደረገው አውትሳይድ ኪዩብ ፋንክሽን ነው but inside the square function እዚህ ጋር ኮንፊውዝ እንዳትሆኑ አውትፑቱ የሚሆነው square of x ማለት 4 ነው 4 is 60 መጀመሪያ የሚያወጣው ማንን ነው ይሄንን ነው ቅደም ተከተሉ እንደዛ ነው መጀመሪያ ረን ሲያደርግ ፓይተን ኢንተርፕሬት ሲያደርግ የሚያገኘው ይሄን ስለሆነ ከዛ ቀጥሎ የሚያገኘው ይሄንን ነው ይሄን ኮል ተደርጓል ኦልራይት ከዛ በኋላ 64 ያወጣልናል for the power of 3 64 እዚህ ጋር ጥያቄ ይኖራል ግልጽ ነው ነገሮች ኮምፕሊኬትድ የሆኑ እየሄዱ ነው ሳነበው ግን ይገባኛል የምትለው ገብቶኛል ግልጽ ነው በበኩሌ ኦኬ ያ ምክንያቱም አሁን እንትናችን እየሰፋ ነው የሚመጣው ኦርጋናይዝ ማድረግ እንጀምራለን ሞጁላራይዝ ማድረግ እንጀምራለን ሞር ዳታ መጠቀም እንጀምራለን እንደዛ ምክንያቱም ቢግ ፕሮግራም ለምሳሌ ቢኖረን ያንን ቢግ ፕሮግራም በአንድ ኮድ መጻፍ አንችልም ሞጁላራይዝ መደረግ አለበት እያንዳንዱ ለምሳሌ ስቱደንት ኢንፎርሜሽን ዴቨሎፕ ብታደርግ ስቱደንት ኢንፎርሜሽን ብዙ ፋንክሽኖች አሉ በውስጡ ግሬድ የሚባል ፋንክሽን ይኖረናል አሰስመንት የሚባል ፋንክሽን ሊኖረን ይችላል በጣም ብዙ ፋንክሽን ቲቸር የሚባል ፋንክሽን ሊኖረን ይችላል ሳብጀክት የሚባል ፋንክሽን ሊኖር ይችላል ስለዚህ ሞጁላራይዝ አደረግነው ምክንያቱም በአንድ ፋንክሽን ከያዝከው ያንን ከያዛችሁት በሙሉ that is very hard to test ለማድረግም ፕሮግራም ያን even efficiency ራሱ time consume ያደርጋል ሞጁላራይዝ ከሆነ ግን we can handle በቀላሉ ሃንድል ማድረግ እንችላለን ኤረሮችንንም በደንብ እንትን ማድረግ እንችላለን ስለዚህ ሞጁላራይዜሽን ነው ፋንክሽን ማለት አንዱ እሱ ነው ብሬክ ማድረግ ትልቅ ፕሮግራምን ብሬክ እናደርገውና በፋንክሽን እናደርጋቸዋለን ማለት ነው ምክንያቱም ስቱደንት እና ቲቸር ሪሌሽንሺፕ ቢኖራቸውም የተለያየ እንትን አላቸው ፋንክሽን አላቸው ኦኬ አሁን ሎካል ቫሪያብል ዴፊኒሽን ያየ ነው ግሎባል ስኮፕ ማለት ኖርማሊዝም ጨርሰናል ለምሳሌ ይሄ x ለኪዩብ ፋንክሽን ግሎባል ነው አክሰስ መደረግ ይችላል inside this function x is accessible but outside square is not accessible because local to square function but global to cube function global እዚህ ጋር ማለት ይችላል global scope ማለት a variable created in the main body of the python code is a global variable and belongs to the global scope it is accessible outside the world በቃ የትም ቦታ accessible መሆን የሚችል ነው global variables are available from within any code any scope that is global and local global keyword መጠቀም እንችላለን ኖርማሊ ለምሳሌ እዚህ ጋር a variable created out is global ለምሳሌ ይሄ outside function ነው ስለዚህ ይችን xን
የትም ቦታ መጠቀም እንችላለን። የትም ቦታ because it is accessible to the rest of the world እዚህ ፋንክሽን ውስጥም ተጠቀምናት ኤክስን outside the functionም ተጠቀምናት because accessible ነው ግሎባል ናት ማለት ነው። but ግሎባል አሁን እንደ ሞጁላር የሆነ ኮድ ለመጻፍ ኤፊሽንት የሆነ ኮድ ለመጻፍ ግሎባል አይመከርም። ሎካል ቫሪያብል is fast than global variable በጣም ፈጣኑ ሎካል ቫሪያብል ነው ግሎባል አክሰስ ከማድረግ ሶ ይሄን ይመስላል ግሎባል ቫሪያብል the function will return the local x እዚህ ጋርም እንዳየ ነው ያው ግሎባል እና ሎካል ስኮፕ ነው። እዚህ ጋር ግሎባሊ x 6 እንትን አደረግን ሎካል ቫሪያብል ላይ እዚህ ጋር ሞዲፋይ አደረግናት። ቫሪያብሏ ዲፋይን የተደረገችው ግሎባል ነው ቫሉም ተሰጥቶታል 6 ነገር ግን ሎካል ላይ 10 አደረግ ነው። ስለዚህ እዚህ ጋር በደንብ ትኩረት ማድረግ ያለ outside the function ያው ፋንክሽኑን ኮል አደረኩት ኤክስን አክሰስ ግሎባል ስኮፕ አክሰስ አደረኳት 6 ነው የሚያወጣልኝ ግሎባል ስኮፕ ላይ ኤክስን ብቻ ነው ኮል ያደረኩት ምክንያቱም ግሎባሊ አክሰሲብል ስለሆነች። ሎካል ቫሪያብሉ ደግሞ ያው ፋንክሽን ውስጥ ያለውን ነው የሚያወጣልን ፋንክሽን ውስጥ 10 ነው የሚያወጣልን ምክንያቱም x is defined globally but value locally ተቀይሯል ዲፋይን ሞዲፋይ ተደርጓል። ስለዚህ 10 ነው የሚያወጣው 10 ነው። ለምንድን ነው 10ን እዚህ ጋር ያላወጣልን? ምክንያቱም this is accessible locally ከዚህ ሪጅን ውጪ አክሰስ መደረግ ስለማይችል የግሎባልን ቫሉን ብቻ ነው አክሰስ ማድረግ የሚችለው። ሶ ይሄ ነው ስለዚህ local variable is better than global variable። ሌላው ይችን ኤክስን 10ን አክሰሲብል ማድረግ ከፈለግን እዚህ ጋር we can define a global keyword ዲፋይን ማድረግ እንችላለን። ለምሳሌ እዚህ ጋር ግሎባል ኪወርድ ዲፋይን ለማድረግ ግሎባል ብለን ኤክስ መጀመሪያ ኤክስን ግሎባል መሆኗን እናሳውቅ። ከዛ በኋላ ከዚህ ቀጥሎ ቫሉ ግሎባሊ አክሰስ መደረግ ይችላል። እዚህ ጋር አሁን ይቺ እንኳን ባትሆን ቴን ምክንያቱም ግሎባሊ አክሰሲብል እንድትሆን በግሎባል ኪወርድ ዲፋይን አደረኳት ማለት ነው። ነገር ግን ይሄ ግሎባል ባይኖር የሚቀጥለው ላይ ቆይ ላሳያችሁ። እዚህ ጋር y is 10 y you see y is not defined in the global scope because this is local variable. It could not be accessible outside the world the rest of the world. ይችን አክሰስ ለማድረግ we can use global keyword y. Okay, this is y. Name y is not defined. Yeah, እዚህ ጋር y should be defined. ግሎባሊ ዲፋይንድ መደረግ አለባት መጀመሪያ። ከዛ በኋላ ይችን እንትን ብናረጋትም አክሰስ ብናረጋት ሎካል ቫሪያብሏን ወደ ግሎባል ቀየር ነው ማለት ነው። ነገር ግን ይሄ ግሎባሊ አክሰሲብል እንዳይሆን ካደረግነው ሎካል ይሆናል ማለት ነው። ሶ this global keyword is used to define or accessible the local variable globally. Global keyword if you need to create a global variable but are stuck in the local scope ላይ የሆነውን ወደ global variable create ለማድረግ you can use the global keyword. The global keyword makes the variable global ልክ እንደዚህ ማለት ነው። so use the global keyword if you want to make a change to a global variable inside a function. ይሄ ማለት ነው። ስለዚህ ይሄ
ግሎባል ቫሪያብል ነው። ሌላው ሪተርን ቅድም አይተናል ኦልሬዲ። ሪተርን ቫሉ ሪዛልቱን ሪተርን እንዲያደርግልን ነው። ፓስ የምትባል እንትን አለች ኪወርድ አለች። ፓራሜትርስ ቨርሰስ አርጊመንትስ የእነዚህን ልዩነት እናያቸው። የመጨረሻው ሌሰናችን ነው። ሪተርን ያው ቅድም እንዳልኳችሁ ቫሉን ሪተርን ለማድረግ ነው። the result of the function to let a function return a value use the return statement. The pass statement function definition cannot be empty, but if you for some reason have a function definition with no content, put in the function in the function body pass. Here ለምሳሌ without እንትን ቢሆን indentation error or expected indented block error ያመጣል። ነገር ግን ኢምፒቲ ከሚቀመጥ ፓስ ቁጭ አድርጋችሁ ረን ብታደርጉት ይሄን ኤረሩን አቮይድ ያደርግልናል ማለት ነው። ስለዚህ ፓስ ኪወርድ የምንጠቅመን ለሱ ነው። ያው ፋንክሽን ዊዛውት ምክንያቱም ፋንክሽን ስንል በስሩ የሆነ ነገር መኖር አለበት። ኢንኬዝ ዲፋይን ካደረገ ግን እንደዚህ ማስቀመጥ አለብን። ሌላው ፋንክሽን ፓራሜትርስ አርጊመንትስ the most important concept ነው። በደንብ ማወቅ ያለባቸው ልዩነታቸው ምንድን ነው? The terms parameter and argument can be used for the same thing, information that are passed into a function. ሁለቱም ያው ለፋንክሽን ውስጥ ኢንፎርሜሽንን ፓስ ማድረግ ነው። ፓራሜትር የሚለየው ግን ከአርጊመንት ፓራሜትር is the variable listed inside parentheses in the function definition. ፋንክሽን define ሲደረግ ፓረንተሲስ ውስጥ ሊስት የምናደርጋቸው ቫሪያብሎች ፓራሜትር ይባላሉ። ፓራሜትርስ ለምሳሌ here is the function x and there are a list of parameters a b c. እነዚህ ፓራሜትርስ ይባላሉ። so ሪተርን የሚያደርግልን this return statement returns the sum of a plus b plus ሌላው ፋንክሽኑን ኮል ስታደርጉ when እነዚህ 3 4 5 are argument ነው የሚባሉት። ልዩነታቸውን በደንብ እነዚህ ፋንክሽን ዴፊኒሽን ላይ ያሉት ቫሪያብሎች ዲፋይን ስታደርጉ ዲክሌር የምታደርጉት ፓረንቴሲስ ውስጥ ያሉት ቫሪያብሎች ፓራሜትርስ ይባላሉ። ነገር ግን when you call the function you pass the arguments into the function እነዚህ አርጊመንቶች ይባላሉ ማለት ነው። አርጊመንት ነው የሚባለው። understand about the difference between parameters and arguments? yes all right በደንብ መለየት አለብን። ብዙ ጊዜ አሁን ኢንተርቪው ላይ ልንጠየቅ እንችላለን እንደዛ አይነት ጥያቄ። arguments an argument is the value that is sent to the function when it is called. ፋንክሽኑ ኮል ሲደረግ ለዛ ፋንክሽን በዛ ፋንክሽን አማካኝነት የሚላኩት ማለት ነው። የሚላኩት ብቻ ማለት ነው አርጊመንት ማለት። ስለዚህ አሁን 3 4 5 are arguments. ፖዚሽናል አርጊመንት ማንዳተሪ ፓራሜትርስ። ለምሳሌ ፖዚሽናል አርጊመንት የሚባለው እዚህ ጋር x and y አሉ። ለምሳሌ አርጊመንት so that returns x multiplied by y. When you call the function you should pass the arguments 3 and 6. This is a positional argument. Positional argument ነው። number of arguments ያው by default a function must called with the correct number of arguments. እዚህ ጋር አሁን ቅድምም መጀመሪያ አካባቢ አይተነዋል። equal number of arguments ነው። ከፓራሜትራችን ጋር እኩል አርጊመንቶች ነው ፓስ የምናደርገው ለፋንክሽኑ እንጂ ያለን number of parameter ሁለት ሆኖ ነገር ግን እዚህ ጋር አንድ ፓስ ብናደርግ ኤረር ነው የሚሆነው because we have two number of arguments but we passed one argument. ስለዚህ እዚህ ጋር equal number of arguments መኖር አለበት። by default a function must called with the correct number of arguments, meaning that if your function expects 2 arguments you have to call the function with 2 arguments, not more not less. ማነስም መብለጥም የለበት እኩል መሆን አለበት። let's say calc function takes 3 parameters x y z, then result is x plus y minus power of x.
So the returns result. When you call the function, should pass 3 arguments because we have defined 3 parameters in the function definition. ስለዚህ እኩል መሆን አለበት። ፖዚሽናል አርጊመንት የሚባለው ይሄ ነው። ነምበር ኦፍ አርጊመንት ዲፋልት አርጊመንት ይባላል። ዲፋልት አርጊመንት ማለት ባይ ዲፋልት ቫሉ መስጠት ማለት ነው። እዛ ፋንክሽኑን ዲፋይን ስናደርግ ለፓራሜትሩ ቫሉ እንሰጠዋለን። that is default argument. The default argument allow you to specify default values. We can provide a default value to an argument by using the assignment operator inside the function definition. Parenthesis እዚህ ጋር ስለዚህ ፋንክሽኑን ኮል አድርጋችሁት ለዛ ፋንክሽን አርጊመንት ፓስ ባታደርጉ የቱን ይጠቀማል? ይሄን ዲፋልቱን ይጠቀማል። 4ን ይወስዳል ማለት ነው። ሶ 4ን መውሰድ ይችላል። እዚህ ጋር አሁን አንድ አርጊመንት አለ። ነገር ግን ፋንክሽኑን ኮል ያደረግነው ዊዛውት አርጊመንት ነው። ምክንያቱም ዲፋልት ቫሉ እዚህ ጋር መስጠት አይጠበቅብንም። ነገር ግን ዲፋልት ቫሉ ባንሰጠው እዚህ ጋር አርጊመንት መስጠት ይጠበቅብናል። ይሄ ነው ዲፋልት አርጊመንት የሚባለው። ዲፋልት ቫሉ ሚስ ካደረጋችሁት ዲፋልቱን ይወስዳል ማለት ነው። ዲፋልት ቫሉስ አር ኢቫሉዌትድ when the function is defined. ፋንክሽኑ ዲፋይንድ ሲሆን ኢቫሉዌት ይደረጋል። ኖት when it is called. ፋንክሽኑ ኮል ሲደረግ አይደለም ዲፋይን የሚደረገው ማለት ኢቫሉዌት የሚደረገው አውቶማቲካሊ when you define the function that default value going to be evaluated. This can be problematic using mutuable types, example dictionary or list in data structure ላይ more እናያለን። Modifying them in the function, since the modification will be persistent across invocation of the function, we can also modify this function. ለምሳሌ at no default, but we modify the function is the value is 6, so 6 the power of 6 multiplied by 2 is 12, not 8. ምክንያቱም ሞዲፋይ ያደረግ ነው ማለት ነው። ሎካል ላይ ኤኒ ታይም ሞዲፋይ ማድረግ እንችላለን። ይሄንኑ አሁን እዚህ ጋር ዲፋልት ሰተናል አይደለ? ነገር ግን ይሄን አጥፋውና አሁን 8 ነው ያወጣልን። ፎር 4 ሲባዛ በ2 8 ነው። ኮል ስናደርግ ቫሉ ሰጠነው። ስለዚህ አውትፑት የሚሆነው ምንድነው? ነው ምክንያቱም ዲፋልቱን ይተውና አዲሱን ቫሉ ይወስዳል ማለት ነው። አዲሱን አርጊመንት ይወስዳል ማለት ነው። ይሄ ነው ዲፋልት አርጊመንት ማለት። The other is arbitrary arguments. Arbitrary argument represented by star ወይ asterisk ወይ args. Then if you do not know how many number of arguments that will be passed into your function, ለምሳሌ ስንት አርጊመንቶች ፓስ ማድረግ እንዳለባቸው ማታውቁ ከሆነ አርቢትራሪ አርጊመንት መጠቀም ትችላላችሁ። አርቢትራሪ ከፓራሜትሩ ቀድማ አስትሪክስ ከተጠቀማችሁ ኤኒ ነምበር ኦፍ አርጊመንት ፓስ ማድረግ ትችላላችሁ ማለት ነው። ኤኒ ነምበር ኦፍ እዚህ ጋር 3 4 አረጉ 4 ፓራሜትር አረጉ ማለት ነው። ስለዚህ ያችኑ ፓራሜትር እናወጣለን። ፕሪንት አረኩት 4 አወጣልኝ። አንዱን ብቀንሰው እዚህ ጋር 3 ይወጣል። ስለዚህ ምን ያክል ነምበር ኦፍ አርጊመንቶችን ማሳለፍ እንዳለባችሁ ካላወቃችሁ you can use arbitrary argument ይባላል ማለት ነው። ስለዚህ ይሄን ይመስላል። the other is keyword argument. Keyword argument ደግሞ ሌላ you can also send arguments with the key value syntax. This with way order of the argument does not matter. Order of the argument ማተር ያደርጋል። ለምሳሌ እዚህ ጋር ኪወርድ አርጊመንት የምንጠቀም ከሆነ እዚህ ጋር አሁን ፈርስት ኔም ላስት ኔም አለ። ይሄንን አርጊመንት ኔሙን ጠራ ነው። እዚህ ጋር ላስት ኔም ቀጥታ አውቶማቲክ ሳይን የሚደረግልኝ ለዚህ ነው። ያውቀዋል፣ ምክንያቱም ያንን ኪውን ጠርተነዋል። ፈርስት ኔም ደግሞ ለዚህ ነው አሳይን የሚደረግልኝ። ስለዚህ አውትፑቱ ኦርደር ሊሆናል እና ኤፍ ኔም ላስት ኔም ትክክል ነው። እስቲ ለምሳሌ ኤጅ ያው ኢንቲጀር መሆን አለበት።
ይሄንን ኪወርድ አርጊውመንት ላጥፋና ቲዮኒ ብል ኤረር መጣ first name is not defined okay sorry እዚህ ጋር f name እዚህ ጋር h እዚህ ጋር you see f name ቦታ age ነው እዚህ ጋር መሆን የነበረበት በኤጅ ቫሉ ትክክለኛው ኤጅ ነበር መሆን ያለበት ነገር ግን እዚህ ጋር ኦርደሩን ስላዛባውት ኦርደሩን መጠበቅ አለበት በትክክለኛው ኦር መሆን አለበት እዚህ ጋር አሁን ኤጅ እዚህ ጋር መሆን አለበት ቲዮኒ ዘን ፈርስት ኔም እንደዚህ መሆን አለበት ትክክለኛው ኦርደሩ ይሄ ነው ኤጅ እዚህ ጋር ነው ፈርስት ኔም ኪወርድ አርጊውመንት ከሆነ ግን it doesn't matter ለምሳሌ ኤፍ ኔም አለ አይደል እዚህ ጋር የትም ላድርገው እዚህ ጋር ኤፍ ኔም ብለን ኪወርዱን በትክክል ከጠራ ነው የትም ብናደርገው ኦርደሩን መጠበቅ አይጠበቅም ቀጥታ ለዛም አሳይን ይሆናል ሄዶ ማለት ነው ኦርደሩን ባይጠብቅም ችግር የለውም እዚህ ጋር አሁን ኦርደሩ ትክክል አይደለም ነገር ግን ኪወርድ ጠርተነዋል ኔሙን ስለጠራ ነው አውቶማቲካሊ አሳይን የሚያደርግ ፓራሜትር ነው ማለት ነው so this is called keyword arguments so when you call a function with some values this values gets assigned to the arguments according to their position so ይሄን ይመስላል we learned about function and function definition function scope local and global አይተናል return statement past statement parameters and arguments arbitrary arguments keyword argument and default arguments እነዚህን አይተናል you can practice more practice ታደርጉ ነው የሚገባ so an assignment write a function that displays the n first terms of the Fibonacci sequence defined by this one እሺ ፋንክሽን ጽፋችሁ ለሚቀጥለው ክላስ እንጀምር የሚቀጥለው ክላስ ስለ ኮንዲሽናል ስቴትመንት ይሆናል ሉፕ ይሆናል አሁን ፋንክሽንን በደንብ ፕራክቲስ አድርጉ ከዚህ በኋላ ፋንክሽን እያንዳንዱ ኮዳችን ፋንክሽን ይገባል ማለት ነው ፋንክሽን ዲፋይን ያደርግን ነው የምንሰራው ይሄን ይመስላል ጥያቄ ካለ መቀበል እችላለሁ ለዛሬው ይበቃናል ማለት ነው thank you so much ግልጽ ነው በጣም ግን እንዳልከው ፕራክቲስ ይጠይቃል ፕራክቲስ እናደርጋለን በሚገባ ተጠርያ ላይ ይሄድ ነው ማለት ነው so yeah but what you explained is very very clear yeah okay ስለዚህ በደንብ እንትኑን ይውት የተለያዩ W3 ስኩልስ ላይ አሉ ቱቶሪያል እነሱን ማየት ይሄን እንደገምገማችሁ ማየት ጥያቄ ካለ ኮሜንት ላይ ማስቀመጥ ይቻላል ስለዚህ በዚህ መንገድ ነው ካሁን በኋላ እንግዲህ ኮዳችንን ሞጁላራይዝ እያደረግን ስለምንሄድ በደንብ ፋንክሽን ዴፊኒሽን ላይ ግልጽ መሆን አለበት yeah it's clear so okay ማውራት እንችላለን እንትኑን አቋርጬዋለሁ ላይቭን ሸኛው okay wow it's nice very nice በጣም ነው የወደድኩት so አሁን በቃ